በድሬዳዋ ከተማ አስተዳደር በአመት ሁለት ጊዜ አቋርጦ የሚያልፍ ትልቅ ጎርፍ አለ። ታዲያ ጎርፉ የሚያልፍባቸው አካባቢዎች ላይ የተፈጥሮ ሀብት ጥበቃ ስራዎች በሰፊው ባለመሰራታቸው ስፍራው ለምነቱን አጥቷል። በአመት ሁለቴ ለሶስት ሰዓት በከተማዋ የሚያልፈውን ውሃ በመገደብ አካባቢውን ብናለማ ያለው የድሬዳዋ አስተዳደር የግብርና ውሃ ማዕድንና ኢነርጂ ቢሮ የጋቢውን ግድብ ሲል ስም የሰጠውን ፕሮጀክት በአስተዳደሩ ካሉ 38 ገጠር ቀበሌዎች ውስጥ አንዱ በሆነው በለገደይኒ ገጠር ቀበሌ ላይ አስጀምሯል። በአካባቢው ላይ ያሉ አርሶ አደሮችን ፋና ብሮድካስቲንግ ኮርፖሬት በስፍራው ተገኝቶ አነጋግሯል። ረኮርዱ ተከሲ ግረ ብሻን መዳን ቀብኑ የጩ ብዙ ችግር ነው ያለብን። የውሃው ግን ይብሳል። የተፈጥሮ ውሃ ራሱ የለንም። ቢኖረን ብዙ ነገር መስራት እንችላለን። ይህ አሁን የሚሰራው ስራ አካባቢያችንን ይቀይራል ብለን አብረን እየሰራን ነው። አመ ኦሮ ታስጉባ ካነ ንጂ ጂረ ጀነቲማ ዲብሻን ቀብኑ መዳ መድቲ ካተ ኮሌን ቀብኑ የጩ አካባቢው ላይ ውሃ የለም። ለመጠጥ መልከቀሮ ሄደን የምንቀዳው ሲበስም ጣዋት ሄደን ማታ 11 ሰዓት የምንመለስበት ጊዜ ማለ ፖርቶ ድረስም ውሃ ፍለጋ እንጓዛለን። መንግስት ደግሞ በሮቶ የተጠራቀመ ውሃ በአያስ ጭኖ ወደኛ ይልከልናል። በዚህ መሃል ከብቶቻችን ይሞታሉ። ይሄንንም እንቀርፋለን ብለን የምታዩትን ግድብ እየሰራን ነው። ዋንከና ዮ ፍሪ ራርከኒ በሬዳ ደነዚ ደለጉ ጅራይቹ በአካባቢው ላይ ምርት ባለመኖሩ ሴቶች ላይ ያለው ጫና ከፍተኛ መሆኑን የሚነግሩን የአፈርና ጥበቃ ባለሙያው ውሃውን ከያዝነው አርሶ አደሩ የራሱን የምግብ ዋስትና እንዲያረጋግጥ ይደረጋል ማሉን። ሴቶች ላይ ያለው ጫና በጣም ያሳዝናል። ከፍተኛ ጫና ነው ያለባቸው ሴቶች። ሌላ ቦታ ከምናየው ባሻገር ማለት ነው። ምንም ምርትም ስለሌለ ልጆችን ለማሳደግም ከፍተኛ ጫና ነው ያለባቸው። ያን ሁሉ ነገር ይቀነሳል ብለን የምናስበው ፕሮጀክት ነው። እንግዲህ ከጀመርነው አሁን 6ኛ ወራችን ነው። ከግማሽ ፐርሰንት በላይ ሄዷል። እግዚአብሔር ከፈቀደኛ እስከ ሰኔ ነው ፕሮግራም ያዝነው። አሁን የበልግ ዝናብ ይመጣል። የበልግ ጎርፍ ሲመጣ ድሬዳዋ እንኳን ባይዘም ኦሮሚያ ቢዘንብ የሚመጣበት ቦታ ነው። ስለዚህ የበልግ ዝናብ አሁን የመጀመሪያውን ዙር ከያዝነው ሰውም የሆነ ለውጥ ያያል። ስራው ላይ ተነሳሽነት ይኖራል። የመጀመሪያ ዙር ምርት ማምረት ይችላል። አርሶ አደሩ ምርትና ምርታማነትን እንዲያረጋግጥ ስራዎች እየተሰሩ መሆኑን ሲነግሩን በአመት ሁለቴ የሚያልፈውን የጎርፍ ውሃ ይዞ ወደ 300 ሄክታር ማልማትን አላማው እንዳደረገም ተነግሯል። በክልል ደረጃ ተገዝቶ አንድ ትራክተር ለነሱ ተሰጥቷል። ከዚህ ጋር የተቀናጀ ነው የሚሆነው። በአጋጣሚ አካባቢው ነገር ደግሞ እድለኛ የሚሆኑት በዛኛው ሳይድ የምናየው፣ ሌላ ደግሞ በፌዴራል መንግስት የሚደገፋለ ጥናት ተደርጎ ጥናቱ አልቆ ለግብርና ሚኒስቴር ገብቶ ትናንትና በአጋጣሚ ላውንች ተደርጎ አልቋል። ወደ 380 ሚሊዮን ብር አካባቢ የጸደቀ እንትን አለ። በሁለቱም በኩል የሚመጣውን ትላልቁን ውሃ ይዘን ወደ 300 ሄክታር አካባቢ ማልማት ነው አላማው ማለት ነው። የለገደይኒ አርሶ አደሮች በአመት ሁለት ጊዜ የሚሄደውን ውሃ ከተገደበልን አካባቢው ሁሉንም ምርት ስለሚሰጥ ከእኛም አልፈን ለገበያ እናቀርባለን ሲሉ ተስፋቸውን ይናገራሉ። መስኖ ባለመኖሩ ምንም አናመርትም። ከከተማ ገዝተን ነው እየተጠቀምን ያለ ነው። ይህ ግድብ ሲያልቅ አትክልትና ፍራፍሬ እናመርታለን። ለእኛ ብቻ ሳይሆን ለገበያ የምናቀርብ ይሆናል። ይህ እንዲሳካም መንግስት ድጋፉን ይቀጥል። 38 ገጠር ቀበሌዎች ውስጥ 200 ሺህ በላይ አርሶ አደሮች ሲኖሩ አስተዳደሩ ካለው የቆዳ ስፋትም 97% ገጠር መሆኑን የሚናገሩት የግብርና ውሃ ማዕድንና ኢነርጂ ቢሮ ምክትል ኃላፊ ለገደይኒ የገጠር ቀበሌ ለአብነት ቢነሳም በአጠቃላይ በአስተዳደሩ የተፈጥሮ ሀብት ጥበቃ ስራ በህብረተሰብ ተሳትፎ ተሰርቷልም አሉን። አሁን በቅርቡ የተፋሰስ ልማት በህብረተሰብ ተሳትፎ ሰፊ ስራ ሰርቷል። ለአንድ ወር ለ30 ቀን የቆየ የህዝብ ዘመቻ ነበር። በአጠቃላይ ወደ 27 ሚሊዮን ብር የሚገመት የተፈጥሮ ሀብት የተለያዩ ስራዎች ተሰርተዋል። ይሄ እንግዲህ ለግብርናው ምቹ ምህዳር ለመፍጠር ነው። ምርትና ምርታማነትን ለማሳደግ የዝናብ ውሃን በአግባቡ ለመጠቀም የሚያስችል የጎርፍ ችግርን ለመቀነስ እንዲሁም የአፈር ለምነትን ለመጨመር የተሰራ ስራ ነው። ከዚህ ጋር ተያይዞ የተፈጥሮ ሀብት ስራው በደንብ ከተያዘ የአዝርዕት ልማትና የእንስሳት ልማቱም ስራ በደንብ ይጠናከራል በሚል ነው ቅድሚያ ሰጥተን ትኩረት ሰጥተንበት ስንሄድ የነበረው። የድሬዳዋ አስተዳደር ለጎርፍ ተጋላጅ ተብለው ከተለዩ አካባቢዎች አንዱ ሲሆን ይህንንም ለመቀልበስ ሰፊ ስራዎች እየተሰሩ ነው።